شي سلام ود يا چانالي تكتاتايوچ انديت ناچو علن يمسگنو سلام نو هلو سلام علن علن اسكي زاري باندانو چاچو طياقي مسرت سلا ناشنال اي دي ويم دمو بيراوي متاوقيا مننت يجيلاچو متچالو አንዳንድ ቻቹ ምንድነው ናሽናል ብሔራዊ መታወቂያ ወይ ደግሞ ናሽናል አይዲ ብላችሁ ጠይቃችሁኛል አንዳንድ ኢንፎርሜሽኖችን ለማግኘት ሞክሬያለሁ ከተለያዩ ሳይቶች እነሱን ሪፈር አድርጌ እስኪ እማቀው ነገር ይላችሁ መጥቻለሁ ከዛ ባለፈ ከምንነቱ ባለፈ እንዴት መምላት እንደምንችል ቤታችን ሆነን በኦንላይን እንዴት ናሽናል አይዲ ማግኘት እንደምንችል ፕሮሰሱን የማሳያችሁ ይሆናል ሁላችሁም የቴሌብር ያላችሁ ሰዎች ቤታችሁ ሆናችሁ በኦንላይን መሙላት እንችልበት እድል ስላለ ተከታተሉኝ አብረን የምናይ ይሆናል ብሔራዊ መታወቂያ ምንድነው ላላችሁ ሰዎች ብሔራዊ መታወቂያ እያንዳንዱ ሰው ራሱን ለይቶ አገልግሎት ማግኘት የሚችልበት መለያ ቁጥር ነው ጋይስ እዛ ጋር እንደተገለጸው ከሆነ ኢንተርቪው ነበር ምናልባት ተከታተላችሁት ከሆነ አላቅም ከታልጋ ቁጥር ጋር የመኪና ታልጋ ቁጥር ጋር ነው ለማመሳሰል የተሞከረው ማንንም ሰው የራሱ የሆነ መለያ ሊኖር ይገባል የሚል ሳቢ አለ which is ያንዳንዱ ሰው ራሱን ለይቶ አገልግሎት ማግኘት የሚችልበት መለያ ቁጥር እንደሆነ ነው የተገለጸው ጋይስ ከኖርማሊ ከቀበሌ አይዲያችን በተጨማሪ የሚኖረን አይዲ ነው ማለት ነው ይሄንን በኋላ ተመልሼ ማብራራላችሁ ይሆናል ምንድነው ጥቅሙ ብላችሁ ለጠየቃችሁኝ ሰዎች ጥቅሙ አንደኛው ምንድነው ማንነትን ማሳያና የመተማመኛ ስርዓት ይሆናል የሚል ትንታኔ ነው የተሰጠው ያ ማለት ምንድነው የተለያዩ የብድር አገልግሎቶችን ስንወስድ ወይ ደግሞ የተለያዩ ቦታዎች ጋር ሄደን አገልግሎት ለማግኘት በምን ሞከር ጊዜ ይሄንን መታወቂያ በመጠቀም አንደኛ ራሳችን እኛ መሆናችንን ማሳያ ይሆነናል ሁለተኛ ደግሞ ሌሎች ሰዎች ተመሳሳይ አይዲ በመያዝ ማጭበርበር የማጭበርበር ስራ እንዳይሰሩ ይጠቅማል ማለት ነው ጋይስ ከዛ ባለፈ የዚ ናሽናል አይዲ ወይም ደግሞ ብሔራዊ መታወቂያ ጥቅም ምንድነው በሁለት መንገድ ነው መጠቀም የምንችለው እንደምታውቁት ኖርማሊ የቀበሌ አይዲያችን እዛው ቀበሌ ወይም ደግሞ ወረዳ ፕሪንት ተደርጎ ተሰጥቶን እጃችን ላይ ሁሌ ወይም ደግሞ ቦርሳችን ውስጥ ሁሌ ሊኖር የሚገባ ነገር ነው ይሄኛው ግን ለየት የሚያደርገው ምንድነው ከዛ ባለፈ ሁለተኛ ጥቅሙ አንደኛ ራሳችን ፕሪንት አድርገን መያዝ እንችላለን anywhere anytime ከስልካችን ላይ አክሰስ ማድረግ ስለምንችል ፕሪንት አድርገን መጠቀም የምንችለው ነገር ነው ሁለተኛው ደግሞ ስልካችን ላይ ባለው ብቻ እሱን በማሳየት ስልካችን ላይ ያለውን በማሳየት ብቻ አገልግሎት ማግኘት የምንችልበት ሁኔታ አለ ስለዚህ አንደኛ ፕሪንተብል ነው እኛ ራሳችን ፕሪንት ማድረግ እንችላለን የትም ሜል ሳይጠበቅብን ሁለተኛ ደግሞ ፕሪንት ሳናደርግም ስልካችን ላይ በማሳየት ብቻ አገልግሎቱ ማግኘት ኦር ደግሞ ማንነታችንን ማሳየት እንችላለን ማለት ነው ይሄ ነው አድቫንቴጁ እንግዲህ ላይክ ጠፋብኝ ምናምን ብሎ መጨናነቅ አይኖርም ማለት ነው ጋይስ ዲጂታል ሆነ ማለት ነው ሌላው አንድ ጥንቃቄ ማድረግ ያለብንና ማስተዋል ያለብን ነገር ይህ የብሔራዊ መታወቂያ ማንኛውም ሰው ላይክ ማይክሮ ፋይናንስ ቁጠባ ውስጥ ያለ ሰው ጤና ኢንሹራንስ ያለው ሰው መንግስት ሰራተኛ ተማሪ እንደ ግዴታ ይህ መለያ ቁጥር እንዲኖራቸው ይደረጋል ማለት ነው ጋይስ ይሄ በቅርብ ጊዜ የሚደረግ ሆኖ ሲቀጥል ደግሞ ሁሉም ማህበረሰብ እንዲኖረው ይፈልጋል ይተበቃል ማለት ነው ስለዚህ በተቻለ መጠን የአገልግሎት ተጠቃሚ መሆን አይጎዳም ሚል እይታ አለኝ ጋይስ ምክንያቱም ከዛም ባለፈ ከተለያዩ አገልግሎቶች ጋር የሚተሳሰርበት ሁኔታ ይኖራል ፎር ዘ ፊውቸር ያ ማለት ምንድነው ለምሳሌ ከልደ ሰርቲፊኬት ጋር ሊገናኝ የሚችልበት ሁኔታ አለ ከፓስፖርታችን ጋር የሚገናኝበት ወይም የሚተሳሰርበት መንገድ ስለሚኖር ይህ ናሽናል አይዲ በሰፊው የተሰራበት ያለ ነገር ነው ኦፍ ኮርስ አሁን አብዛኛውን ጊዜያቸውን በመዝገባ ላይ ነው ያሉት ከዛ ባለፈ ግን በተለያዩ ሳይት ቦታዎች በመሄድ ኦር ደግሞ ኦንላይን ሬጅስተር አድርገን መጠበቅና የተለያዩ አገልግሎቶች ከዚህ በኋላ ለሚመጡ አገልግሎቶች እኩል ተጠቃሚ ምን ሆነበት
እድል ሊኖር ይገባል የሚል ግምት አለኝ ጋይስ ዛሬ እኔ ራሴ እየሞላሁ አብረን ፕሮሰሱን እናያለን ማለት ነው ይሄን ያክል ካልኳችሁ ስለ ናሽናል አይዲ ወይም ደግሞ ብሔራዊ መታወቂያ ምንድነው ስለሚለው ይሄን ያክል ካልኳችሁ እንዴት ነው ምንሞላው እስኪ እሱን አብረን እንመልከት አብረን ምንሞላው እኔም እየሞላሁ ነው ቴሌብር እንከፍታለን ጋይስ ቴሌብር በመክፈት ስልካችንን አስገብተን ኔክስት እንለዋለን ኮዳችንን እናስገባለን የቴሌብር ኮዳችንን አስገብተን ወደሚቀጥለው እንሄዳለን እሱን ካስገባን በኋላ እታች እንደምትመለከቱት ሆም ፔመንት አፕ እና አካውንት ሚላለ አፕስ ሚለውን እንነካለን አፕስ ሚለውን ስንጫን ናሽናል አይዲ ወይም ደግሞ ፋይዳ ሚል ትታያቸዋለች እዚህ ጋር እሷን እንከፍታለን ናሽናል አይዲ ወይም ደግሞ ፋይዳ ሚላለች እሷን እንከፍታለን ቀጥታ እዚህ ይመዝገቡ ይለናል ይሄ ዳይሬክት የሆነ ኢንስትራክሽን ስለሆነ ቀጣሱን ስንጫን ወደ ክሮማችን እንገባለን ማለት ነው ወደ ክሮም ብራውዘር ይወስደናል ማለት ነው ክሮም ጋር እንሄዳለን ኦኬ ሱጋ ስንገባ እንደምትመለከቱት የብሔራዊ መታወቂያ ቅድመ ምዝገባ ይለናል ፈጣንና ቀላል ቅድመ ተከተል ነው እሱን እየተከተልን አብረን እንሞላለን ጋይስ ቁጥራችንን እናስገባለን በጣም ሲምፕል ነው ጋይስ ተከታተሉኝና እንሙላ አይጎዳንም የሚል ሳቤ አለኝ እሱን ከሞላን በኋላ አይ አም ኖት ኤ ሮቦት ምትሏን ቲክ አድርገንለት ምልክት አድርገንለት የይለፍ ቁጥር ላክ ምትሏን እንጫናለን እንጠብቀዋለን በስልካችን የይለፍ ኮድ ይላክልናል እንደምትመለከቱት 574105 ተልኮልኛል ድጋሚ እሺ የይለፍ ቃሏን በማስገባት አረጋግጥ የሚለውን እንጫናለን ጋይስ ደንብና ሁኔታዎች ይላል እዚህ ጋር የስምምነት መግለጫ እዚህ ጋር ዝርዝር ነገሮች አሉ እዚህ ጋር በብሔራዊ መታወቂያ መርሃ ግብር ቅድመ ምዝገባ ወቅት ስለኔ የተሰበሰበው መረጃ የእኔን ስም የትውልድ ቦታ ጾታ አድራሻ የመኖሪያ ሁኔታ ሰነዶች በተጨማሪም ይህ መረጃ እንደዚህ በዝርዝር እዛ ጋር ያለውን ነገር ራሳችሁ አንብቡት ጊዜ እንዳልወስድ ከዛ መቀበሎን ለማረጋገጥ ይጫኑ ይላል ኦሬዲ እዚህ ጋር ያለው ነገር ምዝገባውን መቀበላችንን የተሰበሰበው መረጃ የኛ መሆኑን ማረጋገጫ ስለሆነ መቀበሎን ለማረጋገጥ ይጫኑ የሚለውን በመጫን እቀበላለሁ ብለን ወደሚቀጥለው ፔጅ እንሄዳለን ማለት ነው ወደሚቀጥለው ገጽ እዚህ ጋር አማርኛ ቋንቋ የግል ማንነት መረጃ ወይም የግል ማንነት መረጃ እዚህ ጋር እንሞላለን ጋይስ ሙሉ ስማችን እንሞላለን ሙሉ ስማችን ከናያታችን መሆን አለበት ጋይስ ሙሉ ስማችን እናስቀባለን የትውልድ ቀን ወር እና ዓመተ ምህረት እናስቀባለን እሺ እዚህ ጋር ጾታ እናስገባለን ግዴታ እዚህ ጋር በቀይ አስትሪክስ ወይም ደሞ ስታር ያለበት ግዴታ ነው ጋይስ ኢትዮጵያዊ እንላለን ወንድ ኢትዮጵያዊ ክልላችን እንሞላለን ዞናችን እንሞላለን ኦኬ ወረዳ አስሞላናል እዚህ ጋር ወረዳችሁን ትሞላላችሁ እሺ ባህር ዳር ነው ኦኬ ባህር ዳር ዝረን ብለው የቤት ቁጥር እዚህ ጋር ግዴታ አይደለም ጋይስ የቤት ቁጥራችሁን ትተውታላችሁ የስልክ ቁጥር ድጋሜ ጠይቃችኋል ይህንን እየተከተላችሁ መሙላት ነው ኢሜይል አድሬስ ይላችኋል ኢሜይል አድሬስ ግዴታ አይደለም ጋይስ ፉል ኔም በእንግሊዝኛ ታስገቡለታላችሁ እዚህ ጋር በእንግሊዘኛ ሙሉ ስማችሁን ታስገባላችሁ እየተከታተላችሁ ነው ማለት ሞክሩ date of birth አስገቡ ይላል
date of birth by the way እዚህ ጋር ቀደም ባስገባችሁት መሰረት ቀይሮ በግሪጎሪያን ካላንደር ወይም በነጮች እዚህ ጋር አስገባላችኋል ማለት ነው። እዚህ ጋር ሙሉ መረጃውን ገልብጦ አስገብቶታል ማለት ነው። ስለዚህ እዚህ ጋር ምንም ማስገባት የሚጠበቅባችሁ ነገር የለም። ኦኬ ምናልባት ኤዲት ማድረግ ያለባችሁ ነገር ካለ ወደ ኋላ ተመልሳችሁ ማስገባት ትችላላችሁ ጋይስ። ኦኬ ስለዚህ ሙሉ መረጃ ካስገባን በኋላ ቀጥል የምትለውን ምልክት በመንካት ወደሚቀጥለው ገጽ እንሄዳለን። ቀጥል እንላለን ጋይስ። እዚህ ጋር የማረጋገጫ ሰነድ ያስገቡ ነው የሚለው የማረጋገጫ ሰነድ ያስገቡ የሚለው ጋር የሚፈቀድ የፋይል አይነት PDF JPG PNG እና JPG ናቸው። እነዚህ እዛ ጋር የምታነሱት ፎቶ በእነዚህ ፎርማት መሆን አለበት ነው የሚለው። የመሞከር ትችላላችሁ። የፋይል መጠኑ 2 ሜጋባይት መሆን አለበት ይላል። የዶክመንት እዚህ ጋር ብራውዝ የምትለውን በመንካት የሚያስፈልገውን ዶክመንት ማስገባት ትችላላችሁ። ምንድን ነው የሚያስፈልጋችሁ? እዚህ ጋር የመጀመሪያው የማጣቀሻ መታወቂያ፣ የልደት ሰርተፍኬት፣ የልዩነት ማረጋገጫ፣ የዝምድና የምስክር ወረቀት፣ ፓስፖርት፣ ማንኛውም ከፍርድ ቤት የተሰጠ የማንነት ማስረጃ ወይ ደግሞ የእርዳታ ደብተር ሊሆን ይችላል። ከእነዚህ ውስጥ መርጣችሁ የምትፈልጉትን ማስገባት ትችላላችሁ። እናንተ እዚህ ጋር እንዲሁም እዚህ ጋር የአድራሻ ማረጋገጫ ይላል፣ የማንነት ማረጋገጫ፣ የአድራሻ ማረጋገጫ፣ ከዛ ደግሞ የልደት ማረጋገጫ እንደምትመለክት በኦርደር እዚህ ጋር ወደታች የምታመለክተውን ስነካት የስምምነት ማረጋገጫ እነዚህን ነገሮች ያሳየናል። እናንተ እዚህ ጋር ብሮዝ የምትለውን እየነካችሁ ከስልካችሁ ላይ የተጫነውን ዶክመንት ወይም ደግሞ ማስረጃ ማስገባትና ቀጥል የሚለውን ነክተን ወደሚቀጥለው ፔጅ እንሄዳለን ማለት ነው። እኔ ለጊዜው አላስገባሁለትም። ኦኬ እንደምትመለከቱት ሙሉ መረጃውን እዚህ ጋር አምጥቶልኛል ማለት ነው። ወደ ጎን በመሄድ ይቅርታ ወደ ጎን በመሄድ ቀጥል የምትለዋን እነካታለሁ። እንደምትመለከቱት እዚህ ጋር ቀጠሮ ይያዙ ይላል። ስለዚህ የግል ማንነት መረጃ ገብቷል፣ ማረጋገጫ ሰነድ ያስገቡ ይላል። እሱ ማስገባት ትችላላችሁ። እዚህ ጋር ቀጠሮ ይያዙ ይላል። እዚህ ጋር እንደምትመለከቱት ላሳያችሁ፣ ሁለት ቦታዎች አሉ ጋይስ። እዚህ ጋር እናንተ የሚፈልገውን ዶክመንት ካስገባችሁ በኋላ እኔ በኋላ ፕሮሰስ አድርጌ ስለምጨርሰው ነው። እናንተ የሚጠበቅባችሁን ዶክመንት ቅድም ባሳያችሁ መሰረት ካስገባችሁ በኋላ ሁለት ቦታዎች ናቸው፣ ሁለት የተመረጡ የምዝገባ ጣቢያዎች አሉ። እነሱም አንደኛው የዩኒቲ ፓርኪንግ ቢልዲንግ አንድነት ፓርክ ማቆሚያ ህንፃ ውስጥ አንደኛው ሲሆን፣ ሁለተኛው ደግሞ ኢትዮ ፖስታ ዋና መስሪያ ቤት ሌላኛው ሳይት ነው ማለት ነው። የምዝገባ ጣቢያዎች ናቸው ማለት ነው። እናንተ እንደምትመለከቱኝ ስዊች እያደረጋችሁ ሰማያዊያን እየነካችሁ ክባ ውስጥ እየቀያየራችሁ የምትፈልጉበት ቦታ ወይ ደግሞ የሚቀርባችሁ ቦታ በማስገባት ቀጠሮ መያዝ ትችላላችሁ ማለት ነው። እኔ ለምሳሌ ዝም ብዬ ዩኒቲ ፓርክ ልበለው እና ቀጥል ልበለው። እዚጋ እንደምትመለከቱት የት እና መቼ አስሞልቶኛል የት የሚለውም ሞልቻለሁ ኦልሬዲ። የሚቀርበኝ ቦታ ከሁለቱ አንዱ ዩኒቲ ፓርክ አለ አንደኛ፣ ሁለተኛው የኢትዮጵያ ፖስታ ቤት ነው ማለት ነው። አንዱ መርጫ አለው። ከዛ እዚህ ጋር ሰዓትና ጊዜ ያስመርጠኛል። እዚህ ጋር 29 ዲሰምበር 2023 አርብ ያሉ ክፍት ቦታዎችን ያሳየኛል ጋይስ። እዚህ ጋር ዲሰምበር ቅዳሜ 180 ያሉ ክፍት ቦታዎች ያሳየኛል። እንዲህ ያለ ያሳየኛል ማለት ነው። ስለዚህ እናንተ የምትፈልጉትን ስሎት መምረጥ ከሰዓትም ከፈለጋችሁ ከሰዓት፣ ከጠዋት ከፈለጋችሁ ከጠዋት፣ ጠዋትና ከሰዓት የምትለዋን በመንካት የምትፈልጉትን መምረጥ ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት እኔ ጠዋት 09:48 3:48 እስከ 3:56 ባለው ጊዜ ውስጥ ራሴን አሳይን አድርግ ያለው ከጠዋት ቀጥል ለዋለሁ። እዚህ ጋር እንደምትመለከቱት ተሳክቷል ወይም ደግሞ ቀጥሮ ማስያዝ በተሳካ ሁኔታ ተጠናቋል ይለኛል ጋይስ። ስለዚህ በተሳካ ሁኔታ ቀጠሮዬን አስይዣለሁ። ቀጠሮዬን ባስያዝኩበት ቀን
እና ለት በመሄድ የምፈልገውን የአይዲ ፕሮሰስ ማድረግ እችላለሁ ማለት ነው ጋይስ እሺ ይለዋለሁ አንድ እንድትረሱት የማይገባ ነገር ምንድነው ጋይስ እዚህ ጋር ይሄንን ነገር ስክሪንሾት አርጋችሁ ያዙ ስክሪንሾት አርጋችሁ ከያዛችሁ በኋላ ተፈልጋችሁ ደግሞ እንደምትመለከቱት በPDF በDF አውር ይላል ኢሜል የጽሑፍ መልእክት ላክላ ይላል እኔ ኢሜል ወይም የጽሑፍ መልእክት ላክልኝ ይለዋለሁ ኦር ደግሞ አትም ይለዋለሁ በተለያየ መንገድ ማስላክ ይችላልው እንደምትመለከቱት እዚህ ጋር ከታች እንደምትነው ጠቃሚ መረጃዎችን እናንብብና እንጨርስ ጋይስ በድረገጽ ከተመዘገቡና የምዝገባ ቀን እና ሰዓት ከመረጡ በኋላ ለሙሉ ምዝገባ በአቅራቢያ ወደሚገኝ የመዝገቢያ ማዕከል ይሄዱ ይላል እንደ የማንነት ማረጋገጫና የአድራሻ ማረጋገጫ ለምሳሌ የቀበሌ መታወቂያ ፓስፖርት የመንጃ ፈቃድ ወዘተ የመሳሰሉ ደጋፊ ሰነዶች ያዙ እዚህ ጋር እንዳያችሁት ቅድም እኔ ምንም የሞላሁት ነገር የለም ስለዚህ እነዚህ ነገሮች ይዤ መገኘት አለብኝ ከነዚህ ውስጥ አንዱን ይዤ መገኘት አለብኝ ማለት ነው ሌላኛው የማመልከቻ ቅጽ ያገኙ እና ሁሉንም አስፈላጊ መረጃዎች ይሙሉ የማመልከቻ ቅጹን እና ሌሎች ደጋፊ ሰነዶች ተያይዘው ሲቀርብ የባዮሜትሪክ የአይን አሻራ እና የፎቶ መረጃዎች በማዕከሉ በሚገኝ ሰራተኞች ይወስዳሉ ማለት ነው ሁሉም ሰነዶች እና የባዮሜትሪክ መረጃዎች ተያይዘው ሲመዘገቡ የምዝገባ ቁጥር ያለው የማረጋገጫ ሰነድ ያገኛሉ ይህም የማመልከቻውን ሁኔታ ለመከታተል ስለሚረዳዎች በጥንቃቄ ያስቀምጡ ይላል እዚህ ጋር የሚላክልዎትን መረጃ በጥንቃቄ መያዝ ይኖርበታል ማለት ነው ካርዶን ለመከታተል በእውቅና ማረጋገጫ ወረቀት ላይ የቀረበውን የምዝገባ ቁጥርና ጊዜ መጠቀም ይችላሉ ቁጥር አለ ላይ የባኮን የቀጠሮ ቀንና ሰዓት አክብረው ይምጡ ይላል ስለዚህ ይሄንን በሙሉ ነገር በደንብ በትክክል አንብባችሁ መያዝ ያለባችሁን ዶክመንት ይዛችሁ ቦታው ላይ በመገኘት ምዝገባ ማድረግ ትችላላችሁ ማለት ነው ስለዚህ ኢሜል ወይም የጽሑፍ መልእክት ላክ ወይ ለዋለው በDF አውር በPDF አውር ድሏለው ወይ ደግሞ አትምለውና ይችላል መረጃ ይይዛለው ማለት ነው ጋይስ ስለዚህ ጨርሰናል ይሄን ይመስላል ጥያቄ ካላችሁ ኮሜንት ላይ ጻፉልኝ አንዳንድ ነገሮችን እልክላችኋለሁ ጋይስ እቺን ፓርት እንዳልኳችሁ በ አውርድልኝ ይለዋለው እዚህ ጋር በPDF ያውርድልኛል ይሄ ሌላ ፕሮሰስ ነው ቴንክ ዩ ሶ ማች Bye-bye.